سلام ኢትዮጵያውያን ያገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ ይዤላችሁ የመጣሁት ትልቅ የምስራች ነው። ካጠገቤ የምታዩት ማሽን ከህንድ ሀገር ነው ያመጣሁት። ይሄንን ቴክኖሎጂ ወደ ሀገራችን አምጥተን ለመስራት ዝግጅታችንን ጨርሰናል። ትንሽዬ ማሽን ቢሆንም ግን በየቤታችን በቀላሉ ዘይት ማምረት የምንችልበት ነው። ተልባ፣ ኑግ፣ ሰሊጥ፣ ስናፍጭ አሁን እየፈጨሁ ያለሁት ስናፍጭ ነው። 65% የሚሆነውን እህል ቀጥታ ወደ ዘይትነት ይቀይራል። ከውስጡ የሚወጣው ፋቡሎ ደግሞ ለእንስሳት መኖ መሆን ይችላል። እርግጠኛ ነኝ ወደፊት ይህንን አምርተን ወደ ህዝቡ ስናደርስ ሙሉ ለሙሉ የዘይት ችግራችንን በየቤታችን ሆነን መቅረፍ የምንችል ይመስለኛል። እና ይህ እንደምታዩት ክልል ያለ ዘይት ነው። በቅርቡ እንግዲህ ማሽኑን ወደ ማምረት እንሄዳለን። አብራችሁኝ ስላላችሁ ለምትሰጡኝ ድጋፍ ሁሉ ምስጋናዬ ከልብ ነው። ሰላም ሁኑ።